የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ወደ አዲስ አበባ ሲገቡ ብቻቸውን አይደለም የመጡት። ይልቁንም በኢትዮጵያ ኢንቨስት ቢያደርጉ ስኬታማ መሆን የሚችሉትንም ካናዳያን ባለሀብቶችንም ይዘው እንጂ። ዶክተር ሉሙምባ ወልደ ገብርኤል የኢትዮ ካናዳ ማህበረሰብ ንግድ ምክር ቤት አባል ናቸው። እሳቸው እንደሚሉት ከካናዳው ጠቅላይ ሚኒስቴር ጋር ከካናዳውያን በተጨማሪ ትውልድ ኢትዮጵያውያን የካናዳ ዜጎችም በዚሁ ልዑክ ውስጥ ተካተዋል። ይህ ደግሞ ሁለቱን ሀገራት ይበልጥ ለማጠናከር እጅጉን በር የሚከፍት ነው። በካናዳም ደግሞ የኢትዮጵያ አምባሳደር ብቻ ሳይሆን በኢትዮጵያም የካናዳ አምባሳደርና በትሬድ ኮሚሽነሩ አማካኝነት የሚደረጉት ከኛ ጋር ተባብረው የሚያደርጉት የስራ ውህደት በጣም አመርቂ ነው እና አሁን ደግሞ ይሄ ጅማሪ ይሁን እንጂ እርግጠኛ ነኝ በዚህ አይነት ሁኔታ የሚቆም አይደለም። ጠቅላይ ሚኒስትሩ ኢትዮጵያን እንደ አንድ ፖቴንሻል ወይም እንደ አንድ ደስቲኔሽን አድርገው ማየታቸው ፕራይም ሚኒስትር ትሩዶ በጣም መልካም ነገር ነው። ኢትዮጵያኖችም ደግሞ እዚህ የመጡትም ኢንቨስተሮች ደግሞ በጣም ደስ የተሰኙበት ሁኔታ ነው። ስለ ኢትዮጵያ ቢዝነስ የሚያስተዋውቅ ካናዳ ውስጥ ምንም ያለ ካለ ኤምባሲ በስተቀር በፕራይቬት ኤንቲቲ በኩል ምንም ስለሌለ እኛ አሁን ይሄ ኃላፊነት ስላለብን ወደፊት እናውቃለን። ካናዲያኖችም በጣም ኢንትረስት ናቸው መጥተው እዚህ ለመስራት እና ኢንዱስትሪያቸውን ለማዘጋጀት ለወደፊት እና ኢትዮጵያውያኖችም አሁን በዚህ በእኛ በኩል ብዙ መነጋገርና ብዙ የንግድ ሀሳብ መቀያየር እንደሚችሉ ተስፋ እናደርጋለን። ስለዚህ እኛ የካናዳ ጋቨርንመንት ሳፖርት አለን። አንድ በቶ በአንድ መቶ ትልቅ ሳፖርት ስላለን ከጋቨርንመንት ስላለን እዚህ መጥቶ ደግሞ ማስተዋወቅ ደግሞ የኛ ኃላፊነት ነው። ፕራይም ሚኒስቴር ካናዳና የኢትዮጵያ ፕራይም ሚኒስቴር ዶክተር አብይ ቆንጆ ሪሌሽን ያላቸው፣ ይህን ደግሞ በማስከተል እኛ ያለን ኢትዮጵያኖች፣ ውጭ ያለን ኢትዮጵያኖች ዲያስፖራዎች ይህንን ነገር በመከተል መንገዱ ስለተከፈተልን ይህን እየተጠቀምን ያለ ነው እና በጣም ደስ ብሎኛል። በዛሬው የኢትዮ ካናዳ ቢዝነስ ፎረም ላይም ለእኚህ የካናዳ የቢዝነስ ልዑካን ኢትዮጵያ ውስጥ ኢንቨስት በሚያደርጉባቸው ዘርፎች ላይም በኢንቨስትመንት ኮሚሽነሩ አቶ አበበ አበባየሁ ገለጻ ተደርጎላቸዋል። በማዕድን፣ በአይሲቲ፣ በአግሮ ፕሮሴሲንግ እና በኢነርጂ ቢሳተፉ ተብለው የተሰጡ የትኩረት አቅጣጫዎች ናቸው። እነዚህ ከክቡር ጠቅላይ ሚኒስትሩ ጋር አብረው የመጡ የካናዳ ባለሀብቶች አሉ። እነዚህ ባለሀብቶች በኢትዮጵያ ያሉ የኢንቨስትመንት መልካም አጋጣሚዎችንና ኢትዮጵያ ውስጥ መጥተው ኢንቨስት ሊያደርጉ የሚችሉባቸውን በተለይም የግብርና ማቀነባበሪያ አግሮ ፕሮሰሲንግ የምንለው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ላይ፣ በማዕድን ዘርፍ፣ በቱሪዝም ዘርፍ እና በጠቅላላ በማኑፋክቸሪንግ ዘርፉ ላይ ኢትዮጵያ ውስጥ መጥተው ኢንቨስት እንዲያደርጉና የኢትዮጵያ መንግስትም ተገቢውን ድጋፍ እና የማሳለጥ ስራ እንደሚሰራ ቃል ገብተንላቸዋል። በጠቅላላ ግን እነዚህ ኩባንያዎች ጠቅላይ ሚኒስትሩን ጋር አብረው መምጣታቸው የሚያሳየው በኢትዮጵያ ውስጥ ኢንቨስት ማድረግ የሚፈልጉበትን ሁኔታ ነው የምናየው። በተለይ ኢትዮጵያ እንዲለማ ከምትፈልገው የታዳሽ ኃይል ፍላጎት አንጻር ደግሞ ባለሀብቶች ቢሳተፉ ለሀገሪቱም ለባለሀብቶች የማዋጭ በመሆኑ የኃይል ዘርፉም ትልቅ ትኩረት ተሰጥቶታል። አካባቢ የማይበክሉ እንደ ሶላር፣ ንፋስ፣ ጂኦተርማል የመሳሰሉና ከሃይድሮ ፓወርም ጨምሮ የመሳሰሉ ምን ምን ፕሮጀክቶች አሉን፣ እንዴት እንሰራለን የሚለውን መረጃ ለመቀባበል ያስችለናል። ሁለተኛ ሌላም እንደዚሁ በተጨማሪ የዌስቱ ኢነርጂ ማኔጅመንታችን ምን ይመስላል፣ እስካሁን የተሰራው ፕሮጀክት በእኛ ሀገር ያለው ልምድ ምን ይመስላል፣ ከነሱስ የተሻለ እና ዘመናዊ ቴክኖሎጂ ምን አላቸው፣ ምን ሊመጣ ይችላል የሚለውንም አብረን የምናይበት ሁኔታ ነው ማለት ነው። የውጭ ባለሀብቶች በተለይ በቀጥታ ኢንቨስትመንቱ ዘርፍ የሚፈልጉት መስፈርት አለ፣ ከበቂ የኃይል አቅርቦት እስከ ፈጣን አገልግሎት። ይህንንም ባለሀብቶቹ በማይንገላቱበት መንገድ ኦንላይን አገልግሎት መስጠትን ጨምሮ በርካታ ኢንዱስትሪ ፓርኮችም ባለሀብቶችን በቀላሉ ለመማረክ የሚያግዙ ናቸው እንደ ኢንቨስትመንት ኮሚሽነሩ አቶ አበበ ገለጻ። የንግድና የኢንቨስትመንት ከባቢ ቀላል የማድረግ ስራ ወይም ኢዝ ኦፍ ዱይንግ ቢዝነስ ስራ በስፋት እየሰራን ነው። እንደሚታወቀው ከዚህ በፊት ኢንቨስተሮች መጥተው ወደ ኢንቨስትመንት ለመግባት ወይም ደግሞ ኢትዮጵያውያንም ሊሆኑ ይችላሉ ወደ መደበኛው ኢኮኖሚ ፎርማል ኢኮኖሚ ለመግባት ይቸገሩ እንደነበረ እናውቃለን። ያንን ቀላል፣ ቀልጣፋ፣ ወጭ ቆጣቢ ለማድረግ ሰፊ ስራ እየተሰራ ነው። ለውጭ ባለሀብቶች በአመዛኙ ሊባል በሚችል መልኩ አብዛኛው ስራው የሚያልቀው በኢትዮጵያ ኢንቨስትመንት ኮሚሽን ነው። ኢንፋክት አሁን ባለው አሰራራችን ኢትዮጵያ ኢንቨስትመንት ኮሚሽን በአካል መገኘት ሳያስፈልጋቸው ኢንቨስትመንታቸውን አስመዝግበው ኦንላይን ወደ ስራ ሊገቡ የሚችሉበትን አግባብ ሰርተናል። ከክልሎች ጋር ደግሞ በመቀናጀት
የመሬት አቅርቦት ከሌሎች የመንግስት ባለድርሻ አካላት በተለይም የኃይል አቅርቦትን በተመለከተ ሌሎች ዩቲሊቲዎች እንዲቀርቡም በቅንጅት እየሰራ ነው።